ሰላም እንደምናችሁ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ዛሬ ደግሞ የምንሰራው ያለፈው ጊዜ በሱ የሰራሁትን እሱን ነው ጭኮ ያረኩት እና በጣም ቆንጆ ነው ለምታበረታቱኝ ቪዲዮን ሼር ለምታረጉልኝ ለምትሰጡኝ ኮሜንት ሁሉ እግዚአብሔር ይስጥልኝ ከልብ አመሰግናለሁ አዲስ የሚሆናችሁ ቤተሰቦች የሚሆናችሁ በጣም አመሰግናለሁ አሁን ወደ ስራው እንሂድ በጣም ቆንጆ ጭኮ ነው ያው ዛሬ የምንሰራው ጭኮ ነው በቀደም ለታ ይሄንን ቪዲዮ ሰርቻለሁ የበሶ ዱቄት በሶ ዱቄት ነው ዛሬ ጭኮ ምንሰራው ጭኮ ለመስራት ማስፈልገን ነገር ጨው ነው እኔ ጨው ብቻ ነው የምጨምረው እና ያው ቅቤው ነው ቅቤውስ በቂ ቅመም ስላለ ሌላ ቅመም አልጨምርም ያው ለጤናችንም ቅመም ማብዛቱም ትንሽ እንትን ነው እና ጭኮ ስንሰራ ሁሉ ጊዜ ደረቅ ነገር ምንም አይነት ነገር ውሃ መንካት የለበትም በደረቁ ነው እንትን ምንለው ሳህናችን ደረቅ መሆን አለበት እና ያው እንደምታወቀው ቅቤ ብቻ ነው የምንጠቀመው እና አሁን ወደ ስራው ስንሄድ ዱቄቱን ሳህን ውስጥ ጨምራለን ያው ምንፈልገውን ያህል ነው የምንሰራው እንደምንፈልገው ዱቄቱ ሲከፈት እንኳን በጣም ልክ ፍረሽ ነው በጣም ቆንጆ የበስንተን የበሶ ዱቄት ነው ሽታው ራሱ በጣም ቆንጆ ነው ካላያችሁት ገብታችሁ እዩት እንደገና ደግሞ አሰራሩን በጣም ቀላል ነው ዱቄቴ እንደዚህ ያየው እየመጣንኩኝ አረጋዋለሁ እና እዚህ ላይ ትንሽ ጨው ጨምርበታለሁ ስፈጭም ጨው ጨምሬበታለሁ ግን ትንሽ ጨው አረግበታለሁ ትንሽ ጨው ሲያንሰው ጭኮ ብዙ ጣም ነው ይሄድብናል ይሄን ከለወስኩት በኋላ በዚህ ላይ ቅቤን ጨምሬ ልውስ አረጋዋለሁ እንደዚህ ጨውን ካዋሃድኩት በኋላ ምንድነው ማረገው እኔ ጭኮ ስለውስ ይሄ ምግብ ግላፍስ ነው በምግብ ግላፍስ ነው መጣቀመው በደንብ መለወስ እንድችል ለቅቤያችን እኔ ቅቤውን አላቀለጥኩትም ያው ዛሬ ስለምሰራ እኔ ፍሪጅ ነው ቅቤ ማስቀምጠው ግን አውጥቼ አስቀምጨው ነበር ውጪ እና እንደሱ አድርገን ቅቤውም ደግሞ እኔ ያነጠርኩት ቅቤ ነው አፑን አስቀምጥላችኋለሁ እና አሁን እንደዚህ ያረግን እንግዲህ መለወስ ነው እንደዚህ በግላፍ ሲሆን በደንብ ለማዋሃድ ይመቸናል እንደዚህ ሽት አከለ መለው ለመ እንዲዋሃድ ሽት ለማድረግ እንደዚህ ይጠቅመናል በጣም ቆንጆ በሶ ነው ሽታው ራሱ በጣም ቆንጆ ነው እንደዚህ አድርገን በደንብ ባርከን እናዋህደዋለን ሽት እያረግን ዋና ያው መታሸቱ ነው ጭኮ ስንሰራ እንደዚህ እያረግን ቅቤ እየጨመርን ኮኮ መቼም ቅቤ ነው ግን መቼም አንዳንድ ጊዜ ነው የሚበላው ያው ባህላችንም ነው ይሁን እንግዲህ ቅቤ ጠብ ያረኩኝ እንደዚህ ሽት አረጌ ካዋሃድኩት በኋላ በሳህን ላይ ጠፍጠፍ አርጌ ፍሪጅ ውስጥ ጨምረዋለሁ ትንሽ ደረቅ እንዲል እና ዋና ጭኮ ያው ማዋሃዳችንን ነው እንደዚህ አርገን በደንብ አርከን ካዋሃድነው በኋላ በሳህን ጠፍጠፍ አርጌ ፍሪዘር ውስጥ አንድ ሁለት ሰዓት ያህል ወይም አንድ ሰዓት ያህል ብናስቀምጠው ድርቅ ብሎ ይወጣልናል ያው እንዳልኳችሁ መቼም ያው ቅቤ መብላት ነው ያው ግን አንዳንድ ጊዜ የሚበላ ነገር ስለሆነ በተለይ ፍሪዘር ውስጥ አስቀምጠ ነው እንግዳም ሲመጣብን ቡና አፍልተን ከቡና ጋር በጣም ቆንጆ ነው
ለራሳችንም ደግሞ አንዳንድ ጊዜ ራሳችንን ትሪት ማድረግ ስንፈልግ እንደዚህ እቺን ወጥ አርገን ቡና አፍልተን በጣም ነው ከቡና ጋር ቺኮ ሞዶ ይሄና ልክ እንደዚህ ካዋሃድ ነው በኋላ አሁን በሳህን ላይ ጥፍጥፍ አርጌ ፍሪጀር ውስጥ አስቀባዋለሁ ትንሽ ደረቅ እንዲልለት ያና እንደዚህ ይሄ በቂው ቅቤ ገብቷል እንደዚህ በደንብ ካዋሃድ ነው በኋላ እንደዚህ በደንብ ሽት ካረግ ነው በኋላ ይሄና አሁን ይሄንን ጥፍጥፍ አርገን ማስቀባት ነው ያው እንደዚህ ቆንጆ አርጌ ለውሽዋለሁ አሁን ምንድነው ማድረገው እዚህ ላይ ትንሽ ቅቤ አረግና በኋላ ሰነሳነሳው ብድግ እንደልልኝ ፍሪዘር ውስጥ ከተዋለሁ እንደረቅ እንደልልኝ ለአንድ ሰዓት ወይም እስያየውና ትንሽ ደረቅ እንደል ለአንድ ሰዓት ያህል ከከተት ነው ፍሪዘር ውስጥ ሆነ በቂ ነው አሁን ይሄንን ጥፍጥፍ አረግና አረግና ፍሪዘር ውስጥ ከተዋለሁ መቼም ያው ጭቆ አንዳንድ ጊዜ የሚበላ ነው ማለት ነው እንጂ ቅባት አንዳንድ ጊዜ የሚበላ ምግብ ነው እዚህ ድምድም አረጌ ለዚህ ድምድም አድርጌ በራፕ ሸፍነውና ለዚህ ሸፍን አድርጌ ፍሪዘር ውስጥ አስገብቼ ድርቅ ሲል አወጣዋለሁ አንድ ሰዓት ተኩልም ከደረቀ ትንሽ ደረቅ እንዲልልኝ ፈተዋለሁ ለዚህ አድርጌ ፈተዋለሁ ይሄውና ጭኳችንም ከአንድ ሰዓት ያህል ፍሪዘር ውስጥ ከትቼው እንደዚህ ቆንጆ ድርቅ ብሎ ወጥቷል አሁን ይሄንን ቁርጥራጥ አርገን ቁርጣን ላሳያችሁ ራሱ እንደዚህ በትንንሹ ሰንጠቅ አርገ ነው እንትን ማረግ እንችላለን ሁሉ ጊዜ እንደዚህ ፍሪዘር ውስጥ አስቀምጠ ነው ከዛ ያወጣን እንግዲህ እንደነገርኳችሁ ይሄ እንግዳም ሲመጣ ለራሳችንም ቡና አፍልተን ቆጮ በጣም ቆንጆ ነው ይኸውላችሁ እዚህ ቆንጆ ሆኖ ደርሷል አሁን በሙሉ ቆራርጬ ያሳያችኋለሁ እንደዚህ ይኸውላችሁ በጣም ቀላል ነው እንደዚህ አርገን እንትን ስንለው በአንድ ጊዜ ይደርቃል በአንድ ጊዜም ደግሞ እንደዚህ ቆንጆ ሆኖ ደርሷል ቆራርጭ ያሳያችኋለሁ ይሁንና እንደዚህ እንደምታዩት ጭቋችንም በጣም ቆንጆ ሆኖ ደርሷል እና በጣም ቀላል ነው እንደዚህ ድግስ ሲኖርብን ማህበር ሲኖርብን እንደዚህ አርገን ቆንጆ አርገን መስራት እንችላለን ከዱቄቱ ጀምሮ እንዳያችሁት ዱቄቱም ስራው በጣም ቀላል ነው ሰርታችሁ ሞክሩት ቪዲዮዬን ሼር ለምታረጉልኝ ለምታበረታቱኝ ለምትሰጡኝ ኮሜንት ሁሉ እግዚአብሔር ይስጥልኝ ከልብ አመሰግናለሁ አሁንም ይሄንን ቪዲዮ ከወደዳችሁት ላይክ ሼር ሰብስክራይብ አርጉልኝ ስለጊዜያችሁም በጣም አመሰግናለሁ እግዚአብሔር ያክብርልኝ አገራችን ኢትዮጵያን እግዚአብሔር ይባርክልን እግዚአብሔር ይጠብቅልን በሚቀጥለው ቪዲዮ እስከምንገናኝ ሁላችንም በእያለንበት ቸር ያቆየን ደህና ሁኑ ባይ በጣም ነው የሚጣፍጠው ይሄንን ከቡና ጋር በተለይ በጣም ይጣፍጣል